ፕራንክ አይደለም። እሺ ፈኒነቱ እኮ ለእኔ ነው ለአንቺ አይደለም። ሰላም እንዴት ናችሁ? እንግዲህ እነዚህ ዲያስፖሮች መጥተው ትንሽ ቦዘን የሆነን ነበር። ሁሉም ወደ የመጡበት ስለተመለሱ ወደ ራሳችን ተመልሰናል። ግን እዚህ ያሉ አብረን ካሳለፍናቸው ካደረግናቸው ከብዙ በጥቂቱ እስኪ ትንሽ ላሳያችሁ። የሀገራችን ምርት ጨረሱት። እንግዲህ ዲያስፖራዎቹን ሸኝተናል። ዛሬ እህቴና ሸዋ ወደ መጡበት ወደ ሀገራቸው ሸኝተን ተመልሰናል። ያለሁት ደግሞ ያው ሆቴል ነው፣ እኔ አልከፈልኩትም። እነሱ አንድ ቀን ትርፍ ነበራቸው እና እኛ ቤት ውሃ ስለሌለ እዚህ ሻወር ወስጄ በዛው አድሬ ነገ ቁርስ በልተን እንለያያለን ብለን ያው እነሱ ሆቴል ነው ያደርነው እና ለሁለተኛ ጊዜ እነዚህን ዲያስፖሮች ሸኝተናል። ከነገ ወዲያ ነው መጣው። እሺ ቁጥሩን ላክልኝ። 09 11 33 26 41 52 እኮ 41 52 እና እስከሱም 12 ነው። ታዲያ አዲስ ቁጥር እኮ ነው። 10 ቁጥር አለ እንዴ? እናቱ የኢትዮጵያ ሕዝብ እኮ 120 ሚሊዮን አለ። ሲም ካርድ አልበቃ? ቀልደኛ። እሺ መጨረሻ ምን አልከኝ? ምን ጻፍሽ? 0911 33 26 41 41 52
ያልሽው ቂቤ ነው? ቂቤን አላጣም። ምን ልትበይበትም? ጎንፎ መጀመሪያ ጎንፎ ጎንፎ ነው። ገንፎ ጎንፎ ጎንፎ ጎንፎ። እሺ በቃ ቻው። ሄና ታላምጭ ያለ ምንድን ነው የምታላምጭው? ስለበልቼ እኮ ነው። ትናንትና ስራ ቦታ በቃ ጎንፎ ልበላ ነው ብዬ ፕራንክ ነው። ለማንኛውም ነይ ነይ፣ ድካኔት እያረሰዳል። ነይ አላሳዝንም። ነይ ነይ ማርያም ፕራንክ ነው። ቀለል ያለች ፕራንክ ቆይ፣ ስራ ቦታ ከአንተ ጋር ለብድብድማ ሌላ ክፍት ነው የምገባ። ምንም ማድረግ አይቻልም። እኔም አልቀለድኩም። ፋኒ ፕራንክ አይደለም። እሺ ፋኒነቱ እኮ ለእኔ ነው፣ ለአንቺ አይደለም። ስታናድን በጣም ነው የምታቃጥለው። እሺ እግዚአብሔር እጅ ይስጥ። ሌላ ምልህ ነገር የለም። እሺ በአንድ ድንጋይ ሁለት ወፍ፣ ሁለታችሁም ነው ፕራንክ የተደረጋችሁት። በቃ እንዴት ምስኪን አሳዘነኝ። እሱም በአንቺ ጦስ ይኸው ከቀረጻ ከምናምን ከምናምን አቋርጦ ነው ይህን ቅቤ የሚያሳድድ ምስኪን ወንድም ያሳዘነኝ። አንቺ ሲበልሽ አንቺ ሲበልሽ ከቦስ ጋር ቡና ይልጠጣበት በይ ቻው። ዮብን እየጠበቅኩ ነው። 6:30 ዲሊቨሪ ማድረገው አለ። አሁን 6:00 ከያውናል። እስካሁን አልመጣም። ያርፋጅ ሰው ያስረፍዳል። ዝም ብሉ። ኧረ በስመ አብ፣ ኧረ በስመ አብ። ምንድን ነው እንደዚህ የምታረፈው? ወዳሙ አረ ስጋ ልብላበት አይደለም። ይሄ ዲያስፖራ ይዞን የማይገባበት ቤት የለም። ይህ ሰውዬ ሹፉት ይዞ የመጣ ስንት ዓመቴ ነው? ስንት ማን ያ ስድስት ያደረገኝ? ቆይ 27 ነው። ለማንኛውም 26 ይላል እንዴ? ታዲያ እና አንቺ እቺን ደግሞ እሙሽ ናት የላከችልን በዮባ። ዋው ታምራለች በጣም። ቴንክ ዩ አይዞሽ ገለቴ፣ የሚያክል ፎቶ ይዘህ ነው የምትገጥመው። ደቂቃ ቢይዝልህ ጥሩ ነበር። ደቂቃ ቢይዝልህ ራሱ ጥሩ ነበር። ይኸውላችሁ እሱ ከዚች ጋር ይታገላል፣ እኛ ደግሞ ይኸው። ለእኔ ራሱ ፈተና ሆኖብኛል። እንግዲህ ሲያልቅ እናያለን። ገጠምኩ ብሎ የተሳሳተ ነገር አለ። አመጦ ገጥሞ ጨርሷል። ድካም ይላል። እሱ ሲጨርስ እኔ ገና የሰራ ትኪ
የግግማ ነው እንዴ ያለች። ነይ ነው በቃ በቃ ደስ አንድ ሚሊዮን ዲያስፖራ That's not easy as it looks, guys.